ከጫካ ገብቼ ልኑር ብቻዬን፣ የሰው ነገር በቃኝ፣ ክፉንም ደጉን ብዬ እንዳልናገር መቼም ሰው ነኝና፣ ሰው ያስፈልገኛል ነገም እንደገና። እንደ ዱር እንስሳ በአረንጓዴው መሬት ሕሊና ከሌለ ቃል ይጠፋል የእውነት። በቀኝ አውለኝ ልና ስነሳ በግራ አገኛለሁ በነገር ስሳሳ። ካባ ሆኖ ሳለ ለጫካው ውበቱ ፈተና ሂደት ነው ለሰው በሕይወቱ። ጫካ ልግባ በቃ ብቻዬን ልኑር፣ የልቤን በሙሉ ለዛፎች ልንገር። በገደል ማሚቱ በወፎቹ ዜማ የማለዳው ፀሐይ ሲቀር ለጨለማ፣ አምላክ ያደርሃን የሀገሬ ግፉ የእናቴ ግፉ የወገኔ ግፉ ሳለሁ እንዳልሰማ። የተጣላ ሁሉ ቃልህን አክብሮ በፍቅር ይስማማ። ስጋ ለባሽ ሆኜ ዛሬን ከቆምኩበት፣ ነገ አፈር ነኝ ለካ ቃል ኪዳን አለበት። እስከ ዕለተ ሞቴ እስከዛው ድረስ ጫካ ልግባ በቃ ነፍሴም ትተንፍስ። በዝግባው መካከል በጽዱ ስር ጥላ መኖሬን ተመኘው በሰላም ከለላ። በዛ በጫካ ወደ ላይ ለማየት አይኔን ስልከው፣ በደመና ታጥሮ ሰማዩ ሩቅ ነው። መለስ አልኩ ግራ ቀኝ አይቼ፣ ከለመለመው ሳር ተተከሉ አይኖቼ። ከዛፉ የወደቀ ቅርንጫፍ አንስቼ ወደ ውስጥ ያየሁኝ ሀሴት ተሞልቼ። መሬቱን ጫር ጫር ሳረግ በትካዜ፣ ለካ ሰላም ኖሯል የህይወት አባዜ። ጫካውን ወደድኩት በልቤ ትዝታ፣ ከሀሳቤ ስወጣ የለሁ ከዛ ቦታ። ቢበዛም ጫጫታ ይቻለም ቀሪ ናት፣ የሰው ልጅ እስኪሞት የሚፈተንባት። በሞት ይፈጸማል የመኖር ሚስጥሩ፣ ትህትና መልካም ነው አትጠራጠሩ። ይቅርታ መሰረት የሰው መጨረሻ፣ ትዝታም ንጉስ ነው ለቀን ማስታወሻ። በቃ በጣም አዘንኩ ከልቤ፣ እንዲህ አልነበረም ያልተሳካ ሀሳቤ። እኔ ባላሰብኩት ሰዎች ቢረዱኝም፣ እውነቱን ስለሚያውቅ አምላክ አልጣለኝም። የሰው ልጅ ቢያስብም ብዙ ተጨናንቆ፣ ህይወት እንደ ሸክላ ይሰበራል ወድቆ። መቼም ሰው ነኝና ካስቀየምኩ ይቅርታ፣ ሰማይን ባቆመ አምላክ ያለ ዋልታ። ምድርን በሰራ ነፍስን በፈጠረ፣ በማላውቀው ነገር ልቤ የተሰበረ፣ ቢሆንም ይቅርታ በሰማዩ ጌታ። ስላዳመጣችሁኝ አመሰግናለሁ። የስደቱ አሳራ አብሬያችሁ ነበርኩኝ። ውድ ሀገሬ ልጆች አመሰግናለሁ። ምኞቴ ሰላም ለሀገሬ፣ ፍቅር ለወገኔ ነው። ኢትዮጵያ ሰላምሽ ይብዛ፣ ትንሳኤሽን ያሳየን፣ ወጥቶ ከመቅረት ይሰውረን፣ አንድነትን ፍቅርን አብዝቶ ይስጠንላለው። ሰላማችሁ ብዝት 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 ይበልልኝ። ውድ የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። እንግዲህ ካጠፋሁኝ ይቅርታ። ያው በየአጋጣሚው ይቅርታ መልካም ነው። እኔ ደግሞ የተዋህዶ ልጅ ነኝ። ስለዚህ ይቅርታ ጠይቄያለሁ ማለት ነው ባመንኩበት ነገር ላይ። ከዚህ በላይ እንግዲህ ምንም ልላችሁም፣ ከይቅርታ በላይ ምንም የለም። ያው ያላሰብኩት ነገር ስለተፈጠረ ነው ይሄን ልል የቻልኩት። ሰላማችሁ ይብዛልኝ። ሰላም ቆዩኝ። በሌላ ቪዲዮ እንደምንገናኝ ተስፋ አደርጋለሁ።